ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ማሳያችሁ ምንድን ነው? በጣም በብዙዎቻችሁ ጥያቄ መሰረት ቴብል ኦፍ ኮንቴንት እንዴት ነው የምናስገባው? ማለትም ማኑዋል ሳይሆን አውቶማቲካሊ በተወሰነ ደቂቃዎች ውስጥ የብዙ ዶክመንቶችን ቴብል ኦፍ ኮንቴንት እንዴት ማስገባት እንደምንችል አብረን እናያለን ማለት ነው። አብራችሁን ቆዩ። ስለዚህ እዚህ ጋር እንደ ሳምፕል አንድ እኛ የተማርንበት እንትን ነበረ። እዚህ ጋር የሆነ እንትና ፋይል አለና እሱ ላይ ነው የማሳያችሁ ማለት ነው። ስለዚህ መጀመሪያ ምንድን ነው የምታደርጉት? እንዲህ የተሰጣችሁ ነገሮች ይኖራሉ አይደል? ወይ ደግሞ እናንተ የሚያዘጋጃችሁት ከሆነ ሜን ፖይንት ወይም ደግሞ ርዕስ የምትሉትን ነገር ሄዲንግ ትሰጡታላችሁ ማለት ነው። ስለዚህ ለምሳሌ አሁን እዚህ ጋር ኢንትሮዳክሽን ይላል። ስለዚህ ይህን ነገር ማርክ ታደርጉትና ወይም እናንተ ከላይ ያላችሁን ነገር ሄዲንግ ትሰጡታላችሁ። ሄዲንግ ለመስጠት ምንድን ነው የምታደርጉት? እዚህ ጋር ከመረጣችሁት በኋላ ሆም ጋር ትገባላችሁ። ዜን እዚህ ጋር ሄዲንግ ዋን ኖርማል እያለ የሚቀጥል ነገር አለ ማለት ነው፣ እስከ ሄዲንግ ስር ያለ። ስለዚህ ይሄ መጀመሪያ እንዲመጣላችሁ የፈለጋችሁትን ነገር ሄዲንግ ዋን ብላችሁ ትሰጡታላችሁ ማለት ነው። እንደምታዩት አሁን ይሄ ሄዲንግ ዋን ሆኗል። ዜን አሁን እዚህ ጋር ይሄን ክሊክ ባደረገው ይጠፋል፣ እሱ ብቻ ይቀርላችኋል። ግን እንትን ለመደረግ ዝግጁ ይሆናል ማለት ነው። አሁን ይሄ ሄዲንግ ዋን ነው። ኤዲት ማድረግም ትችላላችሁ ከመረጣችሁለት በኋላ። አሁን ቦልድ ማድረግ እና ደግሞ ፎንቱንም ማስተካከል ኢታሊክ የሆነው ከሆነም እንደዚያው ነው የተንጋዷል። ቀጥ አድርጋችሁ ማስተካከል ይቻላል። ይሄ አሁን ሄዲንግ ዋን ላይ ገብቷል ማለት ነው። ሌላው ደግሞ አሁን ለምሳሌ ይሄኛው ዜሮ ብሎ ነው የሚጀምረው። እዚህ ጋር ዋን የሚል ማነው ቱ አለን ማለት ነው። ይሄኛውም ሜን ፖይንት ነው ወይም ደግሞ ሜን ርዕስ ነው። ስለዚህ ይሄኛውንም ሄዲንግ ዋን ብለን እንሰጠዋለን ማለት ነው። እዚህ ጋር መተን ሄዲንግ ዋን እንደምትመለከቱት ይሄ ነገር ሄዲንግ ዋን ላይ ገብቷል። ዜን አንደርላይኑ ላጥፋውና ቦልድ አድርጌ ኢታሊክ ላጥፋው ማለት ነው። ይሄኛው ደግሞ 2.1 ነው የሚለው አይደል? ስለዚህ ይሄኛው ሄዲንግ 2 ነው ማለት ነው። በዋናው ስር ያለውን ሄዲንግ 2 ብላችሁ መስጠት ትችላላችሁ። እንደዚሁ በተመሳሳይ እየወረዳችሁ ሁሉንም አሁን ይሄ 2.2 ነው፣ ይሄ ሄዲንግ 2 እንዲያልን ሙሉ ታስተካክላላችሁ ማለት ነው። አሁን ለማሳያ ስለሆነ ያው ምዘላቸው ይኖራሉ። እንደዚህ እየወረድን አሁን ይሄ 2.3 ይላል። ለምሳሌ ይሄኛውንም ሄዲንግ 2 ላይ ላስገባው። ዋናው ቴብል ኦፍ ኮንቴንት ለመስራት እንትኑ ነው የሚያስፈልገን ማለት ነው፣ ሄዲንግ መስጠቱ ነው። ከዛ በኋላ በጣም ቀላል ነው የሚሆነው። ፔጅ ነምበርም እንዴት ኢንሰርት ማድረግ እንደምንችል የሰራሁት ቪዲዮ አለ። እሱን ወደኋላ ተመልሳችሁ መመልከት ትችላላችሁ። ስለዚህ አሁን ሄዲንግ መስጠት ላይ እንገኛለን። አሁን ለመጨረሻው እንስጥና ፎር ላይ ደርሰናል። ይሄኛውን ሄዲንግ ዋን ልስተው ዜን እዚህ ጋር መጥቼ ቦልድ ላድርግና ኢታሊኩን ላስተካክል ማለት ነው። የመጨረሻው ፋይቭ ላይ ደርሰናል። ይሄ ሄዲንግ ዋን ላይ ላርገውና አሁን በዚህ መልክ ጨርሰናል ማለት ነው እንትን አድርገን። ስለዚህ ሄዲንግ የመስጠቱን ስራ ጨርሰናል። ያው ያልሰጧቸው ሊኖሩ ይችላሉ እንዳልኳችሁ፣ ይሄ ለማሳያ ስለሆነ እዚህ ድረስ ከመጣን በቂ ነው ማለት ነው። አሁን ዋናውን ስራ ሰርተናል። ስለዚህ ይህን ካደረግን በኋላ ምንድን ነው የምናደርገው? አሁን ቴብል ኦፍ ኮንቴንትን የዚህን ለማውጣት እዚህ ጋር ትመጣላችሁ፣ ሪፈረንስ የሚለው ጋር ማለት ነው። ዜን ሪፈረንስን ክሊክ ታደርጋላችሁ። እንደምታዩት እዚህ ጋር ቴብል ኦፍ ኮንቴንት የሚል ነገር ይመጣላችኋል ማለት ነው። ግን አሁን እዚሁ እንዳለ አሁን ቴብል ኦፍ ኮንቴንትን ክሊክ አድርጌ ቴብል ኦፍ ኮንቴንት ባስገባ የት ጋር ነው ቴብል ኦፍ ኮንቴንቱን የሚሰራው? እዚህ ጋር ክሊክ አድርጋችሁ ወይም ካርሰሯ ያለችበት ቦታ ላይ ነው። አሁን ይህን ክሊክ ባደረገው የቆመችበት ቦታ ላይ ነው የሚሰራው ማለት ነው። አሁን እንደዚህ አድርጌ ዝም ብዬ ክሊክ ባደረገው የት ላይ ነው የሚያደርገው? ይኸው እንደምታዩት አሁን እዚህ ጋር መሀል ላይ ነው የሰራው፣ ካርሰሯ እዚህ ስለነበረች ማለት ነው። ግን መሆን ያለበት ምንድን ነው? ወደኋላ ልመልሰው እና እዚህ ከላይ ትመጣላችሁ፣ ከላይ ፔጅ ላይ ማለት ነው። ይህን ይዤ ልውጣና ወደ ላይ እንደዚህ ከላይ ንጹህ ፔጅ ላይ እንመጣና ኢንተር እያላችሁ ተወርዱና እዚህ ጋር ንጹህ ፔጅ ታዘጋጁለታላችሁ። ኦር ደግሞ እዚህ ጋር እንዳላችሁ ኢንሰርት ትላላችሁ። ኢንሰርት ካላችሁ በኋላ እዚህ ጋር
ከቨር ፔጅ የሚላለ ብላንክ ፔጅ የሚላለ ብላንክ ፔጅ ታስገባላችሁ ማለት ነው። እንደምታዩት አሁን እዚህ ጋር ንጹህ ወረቀት አዘጋጅተናል። ከዛ እዚህ ጋር ክሊክ ካደረግን በኋላ ቴብል ኦፍ ኮንቴንቱን እዚህ ጋር ማስገባት እንችላለን ማለት ነው። እዚህ ጋር ክሊክ አደርጋለሁ። ዜን ሪፈረንስ ጋር እመጣለሁ። ቴብል ኦፍ ኮንቴንት የሚለውን አሁን ክሊክ ሳደርግ አውቶማቲካሊ ያዘጋጅልኛል እዚህ ከመረጥኩለት በኋላ ማለት ነው። የትኛውን ላድርግልህ እያለኝ ነው። ለምሳሌ እንደዚህ አይነት ያለው አለ ኮንቴንት ብቻ ብሎ ዜን ከስር ያሉትን ይዘረዝራል። እዚህ ጋር ደግሞ ቴብል ኦፍ ኮንቴንት ብሎ እንትን ይላል። ይሄ የምርጫ ጉዳይ ነው። እዚህ ጋር ደግሞ ማኑዋል እናንተ ማዘጋጀት ከፈልጋችሁ ክሊክ አድርጋችሁ ኤዲት እያደረጋችሁ የምታዘጋጁበት ነው። ግን አውቶማቲካሉን መጠቀም በጣም የተሻለ ነው ማለት ነው። እኔ አሁን ለምሳሌ ይሄኛውን ላድርገው። እንደምታዩት ወዲያው ቴብል ኦፍ ኮንቴንት አዘጋጅተናል ማለት ነው። ይኸው ሄዲንግ ዋን የሰጠናቸውን ከፊት ከፊት አድርጓቸዋል። ኢንትሮዳክሽን፣ ቤዚክ ቤዝ ኦፍ ፕላስቲክ ቲዮሪ ምናምን የሚሉትን ሄዲንግ ዋን የሰጠናቸውን ጎላ ጎላ አድርጎ ከላይ አድርጓቸዋል። ከስር ደግሞ ያሉትን እንደምትመለከቱት ሄዲንግ ቱ ያደረግናቸውን ከስር እራሱ አስተካክሎ አስቀምጦልናል ማለት ነው። እዚህ በአውቶማቲክ በሆነ መንገድ ቴብል ኦፍ ኮንቴንት ማስገባት ጥቅሙ ምንድን ነው? ለምሳሌ እዚህ ጋር እንምጣና ቤዝ ኦፍ ፕላስቲክ ቲዮሪ የሚለው ፔጅ ቱ ላይ ነው ያለው እያለ ነው አይደለ? ስለዚህ ፔጅ ቱ ደግሞ ማለት የትኛው ነው? ይሄ ነው ማለት ነው። ስለ አሁን እዚህ ጋር እንደምታዩት ያው እዚህ ጋር አለ ቤዝ ኦፍ ፕላስቲክ ቲዮሪ ይላል። አሁን ግን ይሄን ነገር ከቱ ይልቅ ወደ ስሪ ሌላ ነገር እዚህ ጋር ብናስገባ ብለን ብናስብና ይሄን ኢንተር ኢንተር እያልን ብናወርድ ወይም ደግሞ ቅድም ባሳየኋችሁ ኢንሰርት አድርገን እዚህ ጋር አንድ ፔጅ ብናስገባ የረሳነው ነገር ኖሮ ብንጽፍ ማለት ነው። አሁን ወደ ሶስት ሄዷል ማለት ነው። እንትኑ ቤዝ ኦፍ ፕላስቲክ ቲዮሪ የሚለው ወደ ሶስት ሄዷል። እሱም መተን እዚህ ጋር ግን በአሁን ባለበት ነው ሁለት ላይ ነው እሱ ያስቀመጠው። ስለዚህ እዚህ ጋር መተን መጻፍ አይጠበቅብን። ምንድነው የምናደርገው? ክሊክ ታደረጉና እዚህ ጋር አፕዴት ቴብል የሚለውን ክሊክ ታደርጋላችሁ ማለት ነው። ክሊክ ስታደረጉት ሙሉ ሁለት ምርጫ ይሰጣችኋል። ፔጅ ነንበሮቹን ብቻ ላስተካክል ወይስ ኢንታየር ቴብሉን ይላል። እዚህ ጋር አሁን ለምሳሌ ፔጅ ነንበሩን ብቻ አስተካክልልኝ ብለው እነዚህ ያሉበት ቦታ ጋር ሄዶ ያስተካክላል ማለት ነው። ክሊክ አደረኩት አራት ላይ ሄደዋል እነዚህ ነገሮች። ስለዚህ ወደ አራት ወዲያው ራሱ አፕዴት አድርጓቸዋል ማለት ነው። ስለዚህ አሁን ይሄን ላጥፋውና ባለበት ይቀመጥ። ሌላው ደግሞ ምንድን ነው? ለምሳሌ አሁን ይሄ ነገር እስከ እዚኛው ፔጅ ቢሆንና እኛ ግን ተጨማሪ እዚህ ጋር ፔጅ ካስገባን ለምሳሌ ብላንክ ፔጅ ብለን አሁን ፔጅ ጨመርን። እዚህ ካስገባን በኋላ ፔጅ አዲስ ጽሑፍ እንጻፍና እዚህ ለምሳሌ አሁን ለምሳሌ አድናቆት ቲዩብ እየጻፍኩኝና ይሄን ነገር ሄዲንግ ላድርገው። ይሄን ሄዲንግ ለማድረግ ይሄን ትነካላችሁ። ዜን ሆም ከነካው በኋላ ሄዲንግ ዋን ብሰጠው ከዛ በስሩ አሁን የሆነ ነገር እንጻፍ። ከዛውን ተመልሰን እንትን ጋር ብንሄድ ይሄ ያወጣነው ቴብል ኦፍ ኮንቴንት ጋር አናገኘውም ማለት ነው። እንደምታዩት እስከ ስንት ነው? እስከ አምስት ድረስ ብቻ ነው ያለው። ስለዚህ አሁንም ክሊክ አደርጋለሁ፣ አፕዴት የሚለው ጋር እመጣለሁ። አሁን ግን የማደርገው ፔጅ ነምበሩን ብቻ ሳይሆን ኢንታየር ቴብሉ ነው፣ ምክንያቱም አዲስ የጨመርኩት ሄዲንግ ስላለ ማለት ነው። ስለዚህ አፕዴት ኢንታየር ቴብል የሚለው ጋር እመጣና ኦኬ እላለሁ። ኦኬ ስለው እንደምትመለከቱት ይኸው አድናቆት ቲዩብ የሚለውን እዚች ጋር ምን አድርጓታል? ሄዲንግ ሰጥቷታል ማለት ነው። ይሄኛው እናጠፋዋለን። አንፈር ይሄኛው ሄዲንግ መሆን የለበትም ነበረ፣ ግን እንደምትመለከቱት ወዲያው አዘጋጅቶ አስገብቶልናል ማለት ነው። በዚህ መልክ አሁን እዚህ ጋር አፕዴት እያላችሁ ሁሉንም ማስተካከል ይቻላል። እንትኑን ብቻ ቁጥሩን ብቻ ሳይሆን ለምሳሌ ክሊክ ላድርገውና እዚህ ጋር አሁን አፕዴት ብቻ ሳይሆን ለምሳሌ እዚህ ገብታችሁ ሁሉንም እንደ አዲስ ማስተካከል ይቻላል። አሁን እኔ የተጠቀምኩት ሄዲንግ ስንት ነበረ? ማነው ይሄኛውን አውቶማቲክ የመጀመሪያው ላይ ያለውን ነበር። ሁለተኛው ላይ ባረገው እዚሁ ይቀይረዋል። እንደምታዩት አሁን ይሄኛው ቴብል ኦፍ ኮንቴንት የሚል ጽሑፍ ያለበት ሆኗል። ወይም ደግሞ አይ ልቀይረው ካልኩ እያየሁ እዚሁ ጋር ይሄን ብነካ ደግሞ ኮንቴንት ብቻ ያለበት ሆኗል ማለት ነው። በዚህ መልክ እንደፈለጋችሁ ኤዲት ማድረግ መቀየር ይቻላል፣ ኤዲት ማድረግም ይቻላል ማለት ነው። እዚህ እየገባችሁ የው ሌሎች ነገሮችም አሉ። ስለዚህ ባጭሩ ይሄን ይመስላል ቴብል ኦፍ ኮንቴንት ማገባቡ። ስለዚህ ማንኛውም ጥያቄ ካላችሁ ኮሜንት ላይ ጻፉልኝ፣ ለመመለስ ሞክራለሁ። ቪዲዮን ከወደዳችሁት ላይክ አድርጉ፣ ሼር ማድረግም እንዳይረሳ፣ ሰብስክራይብም አድርጉ። ስለነበረን ጊዜ ከልብ አመሰግናለሁ። ቻው።